የፋሺስቱ ቡድን የአፋር ህዝብ ከመኖሪያቀው እንዲፈናቀል በማድረግ ለሞትና ለእንግልት ከመዳረጉም በላይ ከመኖሪያቸው ያልተፈናቀሉ ዜጎች ሌላ ስም በመስጠት ግፎች እየፈጸመባቸው ነው ሲሉ የአፋር ተጋዮች ገልጸዋል። ብልጽግና ጋር መሸሻ ያልቻለው የቀረሰ ህዝብ ነበር። ያ ሁሉ የጁንታው ተላላኪ ነው። የጁንታው ህዝብ ነው። ጁንታው ጋር ነው የወገነው በሚል ትልቅ ሰቆቃ እየደረሰባቸው እየቀጠቀጧቸው እያሰሯቸው ሜዳ ይወሰዱ ዳለፋ ገድረስ ይወስዳቸዋል። ካውራ ይወስዱና ዳለፋ ግን መስሯቸው ዳለፋ ግን ለምን የካሉዋን ሰርቤት ተመትቷል። የትግራይ ሠራዊት ይመጣብን እንኳን ይዘን ምንሸሽበት ቦታ ስለሌለ ይያሉ ወደዛ ነው መስሯቸው። ህዝቡ በጣም እየተሰቃየ ነው ያለው። ሴቶችና ህፃናቱን እንኳን ሳይቀሩ መጎሪያ ቤቶች ፖሊስ ጣቢያው አልበቃ ብሎት እንዴ ናዚ ስታይል አለ አይደል? ናዚ ስታይል መጎሪያ ቤቶች ተዘጋጅቶ እዛ ውስጥ ሴቶች እርጉዝ ሴቶች ሳይቀሩ የሚያጠቡ እናቶች ሳይቀሩ እዛው ታጉረው የታሰሩበት የሚሰቃዩበት ሁኔታ ነው ያለው። ይህም ብቻ ሳይበቃቸው ወደ ገጠር አካባቢ አብዛኛው ማህበረሰብ ገጠር አካባቢ ነው የሚኖረውና ሲንቃቸውን ልጆቻቸውን ለመቀለብ ይዞ የሚወጡት በገመል ጭኖ የሚወጡት እንኳን እንዳይወጣ የጁንታ ተላላኪ የነበሩ የት እንደሚደርሱ አይታወቁምና ይታገሉ ይያዙ እየተባሉ ከነገመሎቻቸው ወደ መጡበት እየተመለሱ የሚታሰሩበት ሁኔታ ነው ያለው። አዋይ ህዝብነኪ ከደም ቢያክቱቲያን አግብነኪ አራዋቲያን ደኖና አራዋታን አግቢ አራዋሊያን ኡሪ አራዋሊያን የኛ ህዝብ በፋሽስቱ ሰራዊት ተጎድቷል። ሴቶችና ህፃናት ሳይቀሩ ሁለት የ14 ዓመት ታዳጊዎች ከነግመሎቻቸው ተገድለዋል። እንደዚህ ለሚያደርግ ስርዓት ተባባሪ መሆን ስለሌለብን ከትግራይ ሠራዊት ጋር ሆነን ለመታገል ወስነናል። በመሆኑም ታጋዮቹ የጨቋኝና አፋኝ የሆነው የፋሺስቱ የአብይ አህመድ ስርዓት ከመሰረቱ ነቅለን ለመጣል ከትግራይ ሠራዊት ጋር ሆነን እየተታገልን እንገኛለን ብለዋል። የዓላማው የብሔር ብሔረሰብን መብት የሚነቅጥ ስርዓት ስለሆነ ስርዓታችንን ለመጠበቅ ወደ ትግል ትግራይ ጋር ሆነን ወደ ትግል መግባት ነው የፈለግነው እኛ። ይህ ምንድነው? ግልጽ ነው። ያው በመጀመሪያ ደረጃ ጭቁና ነው። ጭቁና አያስቀምጥህም፣ አያሰራህም፣ ነጻነት አይኖርህም። ነጻነት ከሌለ መስራት ካልቻልክ ያለው አማራጭ መታገል ነው። በህብረተሰቡ ላይ ይደርሳል። ህብረተሰቡን በተለያየ ደረጃ ይወክላሉ በሚባሉ እነዚህ ግፉን የሚቃወሙ የህብረተሰብ አንቂዎች፣ አክቲቪስቶች በየ ደረጃ ጥቃት ይደርስባቸዋል። ህብረተሰቡም ላይ ተመሳሳይ ነገር ነው የሚደርሰውና ይህንን ለማስቀረት ትግሉን ለመቀላቀል ወስነናል። እንደ ታጋዮቹ ገለጻ ከሆነ የአፋር ወጣት በፋሺስቱ የአብይ አህመድ ቡድን የሚነዙት የውሸት ፕሮፓጋንዳዎች ሳይደናገር ህዝባዊ ከሆነው ከትግራይ ሠራዊት ጎን በመሰለፍ መብታቸውን እንዲያስከብሩ መልእክታቸውን አስተላልፈዋል። የአፋር ማህበረሰብ ለሶስት ዓመት አብይ ወደ ስልጣን ከመጣበት ጊዜ ጀምሮ ጅቡቲ፣ ሶማሊላንድ፣ ፑንትላንድ፣ ሞቃዲሾ ሶማሊ፣ ሶማሊ ክልል የዒሳ ወራሪዎች ተደማምሮ 5-6 ሆነው አፋሪን እየወጉ ያለበት ሁኔታ ነው ያለው። ይሄ ምንድነው የሚያሳየው? በአንድ በኩል የፌደራል መንግስት አሁን ያለው የፌደራል መንግስት ለአፋር ዳንተ ቢስ መሆኑን ያሳያል። ሁለተኛ ለሀገር ሉዓላዊነትም እና ጅቡቲ ትንሿ ሀገር አንድ ክልላችን እንኳን የማታክል ሀገር ሉዓላዊነታችን ደፍራ ሚሊተሪያቸውን ሳይቀይሩ የአፋር ህዝብን ከዒሳ ጎን ተሰልፎ እየወጉ ያለበት ሁኔታ ነው ያለው። ለአፋር ወጣት የማስተላልፈው የብሔራችሁን መብት እንድታስተከብሩ ተነሱ ነው ምላል። የትግራይ ሠራዊት ጋር ሆኖ የሀገራችንን መብት ማስከበር ስላለብን ተነሱ። የአፋኝ ስርዓት የፋሽስት ስርዓት መገደፍ የለብን ነው ምላል። አፋር ክልል ዑንዳኔቲ ና ነኑ አብኔማ ብሁ ነኑ ማድኒክ ማድሁ ኬን ታከያ ብሌኒ አብይ ኬ አወል ዓርበ ሲታለ ለአፋር ክልል ህዝብ በተለይ ለወጣቱ የማስተላልፈው መልእክት እኛ እንዳደረግነው ወደ ትግራይ ሠራዊት እንድትቀላቀሉና የጋራ ጠላቶቻችን የሆኑት ፋሺስቱ አብይ አህመድና አወል አርባ የውሸት ፕሮፓጋንዳ እንዳትታለሉ አደራ እላለሁ።